ሪከርድ እዚህ ጋር ምን አየን? አሁን የመጨረሻው የምናያት ምንድነው? ሶርት ነች። ሶርት እንደው እንዲሁ ዝም ብዬ ብሪፍ ላድርጋችሁና ቀጥታ ወደ ሌሎቹ መሄድ ይሻለናል። ሶርት ማለት አሴንዲንግ ኦር ዲሴንዲንግ ኦርደር ሶርት ለማድረግ የምንጠቀምበት ነው። ከነዚህ ውስጥ ግልጽ ያልሆነላችሁ ነገር ካለ መጠየቅ ትችላላችሁ። እኔ ግን ምንድነው አድቫይዝ የማደርጋችሁ ቁጭ ብላችሁ አንድ በአንድ ይዋቸው። ለምሳሌ አሁን ይሄን እንደዚህ ልምጣና እዚህ ጋር ያሉት ነገሮች እያንዳንዳቸው ምንድነው የሚሰሩት? ለምሳሌ ኦ ዳታ ሶርስ ይባላል። ይሄ ማለት ምን ማለት ነው? ኦፕን ዳታ ሶርስ ማለት ነው። ስለዚህ ቢያንስ ኮንሰፕቱን አንደርስታንድ እያደረጋችሁ ትመጣላችሁ ማለት ነው። እና አንድ በአንድ ማየት ከናንተ ይጠበቅባችኋል ማለት ነው። ኦኬ አንዳንዶቹ ምናልባት በጣም ላይገባችሁ ይችላሉ። ለምሳሌ እዚህ ጋር ዳታ ኮንቨርሽን የሚላል ከዚህ በፊት ያየ ነው። ስኩዌር ሰርቨር ኖሮን ወደ ኤክሴል ልንወስደው ብንፈልግ አንደኛው ዩኒኮድ ነው፣ አንደኛው ዩኒኮድ ነው። ወደዛ መውሰድ እንዴት ነው የምንችለው የሚለውን የምናይበት ማለት ነው። ከዛ በተጨማሪ ፒቮት ማድረግ ትችላላችሁ። ዋት ዳዝ ሚን ባይ ፒቮት በደንብ ይሁን። ይሄን ለምሳሌ እንደው በቀላሉ እንደው አንዳንዶቹን ልነግራችሁ ስለፈለኩ ማለት ነው። ፒቮት ማለት ምን ማለት ነው? ለምሳሌ ቴብላችሁ እንዲሆነው በደንብ ይሁ ቴብላችሁ እንደዚህ ሆኖ ይሄ የተጻፈው እንደዚህ ነው። ተመልከቱ። ይሄ ፈርስት ኔም ይላል፣ ከዛ ላስት ኔም ይላል፣ እዚህ ጋር ሳለሪ ይላል። አያችሁት? በይር ነው የተጻፈው። ኦኬ ከዛ ይር ይላል። እያንዳንዱ ሰው በአኑዋሊ ያገኘው ሳለሪ እንደዚህ ተጽፏል። እኔ ግን ምን ፈለኩኝ? ይሩን በጎን እንዲመጣ ከዛ በእያንዳንዱ ይር እያንዳንዱ ስቱደንት አይዲ ያገኘው የሰው ሳለሪ እንደዚህ እንዲጻፍ ፈለኩ። ይሄ ማለት ምን ማለት ነው? ኮለመኑን ወደ ሮውን ወደ ኮለመን መቀየር ያ ምን እየተባለ ይጠራል? ፒቮቲንግ እየተባለ ይጠራል ማለት ነው። ፒቮት የሚባለው ያ ነው። ሮ ሳምፕሊንግ መውሰድ ትችላላችሁ። this is also very interesting። እንደውም ላሳያችሁ በጣም እንደው ቅድም አይ ቲንክ ተመስገን መሰለኝ የጠየቀኝ እና እሱን በደንብ አንደርስታንድ እንድታደርጉት አንድ ላሳያችሁ። ሮ ሳምፕሊንግ ማለት ምን ማለት ነው? ካለው ዳታ ውስጥ እኔ የምፈልገው 10%ን ነው። 10%ን አሳየኝ ብባል ካለው ሪከርድ አሁን ለምሳሌ ተመልከቱ። ይሄ እዚህ ጋር ልምጣ ኦኤልዲቢ ዳታ ሶርስ ላሳያችሁ። ይሄን እንደው በደንብ ማየት ስላለባችሁ ማለት ነው። ይሄን ደብል ክሊክ ላድርገው እዚህ ጋር ልምጣና ስቱደንት የሚለውን ልምጣ። ይሄ ጋር ስቱደንት አሁን ከስቱደንት ላይ መጣው። ስቱደንት ስንት ሪከርድ ነው ያለው? 105 ነው። 10%ን አሳዩኝ ከተባልን ስንት ነው የምናሳየው ማለት ነው? ለሰውየው 10 ሪከርድ ማሳየት አለብን ማለት ነው። 10 ፖይንት ምናምን። ስለዚህ ያ ምን እየተባለ ይጠራል? ሮ ሳምፕሊንግ ይባላል ማለት ነው። ስለዚህ ሮ ሳምፕሊንግ የሚል አለ። እሱን ላሳያችሁና ከዛ በኋላ ይኸው እዚህ ጋር ምን ይላል? ሮ ሳምፕሊንግ እና ፐርሰንቴጅ ሳምፕሊንግ ይባላል። እነሱ ሁለቱን አሳያችኋለሁ። ሮ ሳምፕሊንግ የሚባለው 10ን አሳየኝ ብሎ የሚነግራችሁ ማለት ነው። 10 ሪከርድ ካለው ውስጥ 10ን አሳየኝ ብሎ ይነግራችኋል። ይሄ ሮ ሳምፕሊንግ ይባላል። ፐርሰንቴጅ ሳምፕሊንግ የሚባለው 10%ን አሳየኝ ብሎ ቢነግራችሁ ማለት ነው። 10ን ከተባለ ሁሉ ጊዜ 10 ነው የምታሳዩት። 10% ከተባለ ግን ካለው ኮሌክሽን ውስጥ 10%ን ነው የምታሳዩት ማለት ነው። 10 ሪከርድ ቢኖራችሁ አንድ ሰው ታሳያላችሁ ማለት ነው። መጀመሪያ ሮ ሳምፕሊንጉን ላሳያችሁ፣ ከዛ ግልጽ ይሆንላችኋል። ይሄን እንደዚህ ላምጣና ኮኔክት ላድርገው። ተመልከቱ። ማን ጋር ነው ኮኔክት ያደረኩት? ሮ ሳምፕሊንግ ጋር። ይሲ ይሄንን አመጣው ሮ ሳምፕሊንግ ጋር ኮኔክት አደረኩት። ከዛ በኋላስ ደብል ክሊክ አደረገውና ስንት ሪከርድ ነው ማየት የምትፈልገው ይለኛል። እኔ የምፈልገው 15 ሪከርድ ነው አልኩት። ተመልከቱ። አሁን የተመረጡትን ምን ልበልልህ ይለኛል። በደንብ ይሁ የተመረጡትን ሴሌክትድ በለው አልኩት። ያልተመረጡትን አንሴሌክትድ በለው አልኩት። ኦኬ ከዛስ እንደዛ አደረኩኝ። ኦኬ አልኩት። ኮለመኖቹን ስትፈልጉ የፈለጋችሁትን ኮለመን መምረጥና ለመምረጥ ትችላላችሁ። ኦኬ አልኩት። አሁን ተመልከቱ። ይሄ ምን ያደርጋል? የተመረጠ 15 ሪከርድ ራንደምሊ ማለት ነው ፒክ የሚያደርገው። ራንደምሊ ማለት ምን ማለት ነው? ኦርደር ሳይኖራቸው ማለት ነው። ይሄ ሎተሪ ቲኬት ለመስራት ቢፈለግ እንደዛ ነው የሚሰራው ማለት ነው። ይሄ እንደዚህ ሰራሁት። እስኪ የተመረጡና ያልተመረጡትን በየብቻቸው ላምጣቸው። ተመልከቱ በደንብ አንደርስታንድ ታደርጉ ማለት ነው። እዚህ ጋር ልምጣና ለምሳሌ ይሄንን ዩኒየን ላድርገውና እዚህም ሌላ ዩኒየን ላድርግ። ተመልከቱ ይሄንን ክሊክ አድርጌ ይችን ዩኒየን ጋር ሳመጣ ምን ይለኛል? የትኛውን ነው የምፈልገው? የተመረጡትና ያልተመረጡትን ይለኛል። የተመረጡትን እዚህ ጋር አምጣልኝ አልኩት። አያችሁት? ይሄ የተመረጡ ነው። እዚህ ጋር መጥቼ ደግሞ ይችኛዋን አምጥቼ እዚህ ጋር ዳምፕ ሳደርጋ ምን ይለኛል? ያልተመረጡትን አውቶማቲካሊ አምጥቶ ዳምፕ ያደርግልኛል ማለት ነው። አያችሁት? ከዛስ እስኪ የተመረጡትን እዚህ ጋር ልምጣና ተመልከቱ። እስኪ ለዩ በዳታ ቪወር ኦኬ። ይሄን አሁን ረን ላድርገው በደንብ ይሁ። ይሄን ረን ሳደርገው ምን ያደርግልኛል? ዳታ ቪወር ያመጣልኛል ማለት ነው። ወደዚህኛው ስክሪን ስለሚወስደኝ ላምጣላችሁ። ተመልከቱ። የተመረጡት አሁን የመጀመሪያው ማን የሚባል መጥቷል ይለኛል። ዜና የሚባል መጥቷል ይለኛል። አያችሁት? ስንት ሪከርድ ነው የተመረጠው? አያችሁ 15 ሪከርድ ነው። ስንተኛው ተራ ቁጥር ነው? ራንደምሊ 89ኛው 38ኛው ራንደምሊ ነው የሄደ ፒክ እያደረገ ያመጣቸው ማለት ነው። ኦኬ ሁለተኛ ላይ ረን ባደርገው ዘሴም ሪከርድ አላገኝም። ተመልከቱ። ቅድም መጀመሪያ ላይ የመጣልኝ ማን ነው? ዜና የሚል ነው። አሁን ወደዚህ ባመጣው ረን ባደርገው ምን ያደርጋል ማለት ነው? የሚያመጣው ሪከርድ የተለየ ነው የሚሆነው። ለሚ ብሪንግ እዚህ ጋር ሪከርዱን ወደዚህ ላምጣና ላሳያችሁ። አያችሁት? 15 ነው ኦፍ ኮርስ። ቅድም 38 ምናምን ተመርጦ ነበር። አሁን 38 አልተመረጠም። ይሄ ምን ይባላል? ሮው ሳምፕሊንግ ይባላል። በሮው ፒክ የሚያደርግልን ሳምፕሊንግ ሞዴል እየተባለ የሚጠራ ማለት ነው።
ይሄ ለብዙ ነገር ትሰሩበታላችሁ። ዳታ ማይኒንግ፣ ዳታ ፕሪዲክሽን የምትሰሩበት በዚህ ቴክኒክ ነው ማለት ነው። ዴርፎር ፕሪዲክቲቭ ዳታ ማይኒንግ ሞዴል ዲቨሎፕ የምታደርጉት በዚህ መልኩ ነው ማለት ነው። ጉድ ናው ይሄ ሮ ሳምፕሊንግ ነው በደንብ። አሁን እስኪ ከዚህ ምን ፈለግኩኝ? በፐርሰንቴጅ ማውጣት ፈለግኩ። ስለዚህ ያ ደግሞ ምን እየተባለ ይጠራል? ፐርሰንቴጅ ሳምፕሊንግ ይባላል ማለት ነው። አሁን እነዚህን ላጥፋቸው፣ ተመልከቱ። ሄሪጎ ምን አደርጋለሁ? ኢንስቴድ ኦፍ ሮ ሳምፕሊንግ ፐርሰንቴጅ ሳምፕሊንግ አመጣና ይህንን ሪከርድ ሄደ እለዋለሁ። በፐርሰንቴጅ አምጣልኝ አልኩት። ስንት ፐርሰንት ነው የምፈልገው አለኝ። ተመልከቱ 10% ካልኩት ከ105 ሰው 10 ፖይንት ምናምን ሰው ነው የሚያመጣው ማለት ነው። ስለዚህ 10 ወይም 11 ሰው ይመርጥልኛል ማለት ነው። አያችሁት? ስለዚህ 10% አልኩት። ልክ እንደ ቅድሙ ሴሌክትድ እለዋለሁ። አሁን እስኪ 5 ብሎ ምን ያደርግልኛል ማለት ነው። ተመልከቱ 5 ብሎ ስንት ያመጣል ማለት ነው? 5 ሰው ነው የሚያመጣው ማለት ነው። እስኪ ሴሌክትድ ልበለው። ይሄን ምን ልበለው? አንሴሌክትድ አልኩት። ሄር ዩ ጎ ፐርፌክት። ስለዚህ የሚመረጡት ኦልዌይስ 5 ናቸው ማለት ነው። ናው እዚህ ጋር ልምጣ። 5 ሰው ይመርጥልኛል ከ100 ሰው ማለት ነው። 5 ነጥብ ምናምን እዚህ ጋር ልምጣ። ሴሌክትድ አልኩት። ኦኬ አልኩት። ያልተመረጡትን ደግሞ አምጥቼ እዚህ ጋር እንዲህ አድርጌ አንሴሌክትድ ማለት እችላለሁ ማለት ነው። እንዲህ አድርጌ ኢኔብል ዳታ ቪወር እለዋለሁ። ከዛ ረን አደርገዋለሁ። በነገራችን ላይ ዊሽ ጊዜ ኖረን በደንብ እንደብዝ ባሳያችሁ ብዙውን ነገር ደስ ባላይ ነበር፣ ግን ፎር ዩ ጋይስ ፎር ዩር ሴክ ለጊዜው ያው እነዚህ ይበቃሉ። አሁን ተመልከቱ እዚህ ጋር ስንት እንደመረጠልኝ። ስንት ሪካርድ መረጠ? 1 2 3 4 5 6 7 8 8 ማለት 5% ነው ማለት ነው። እንግዲህ ትረስት እናደርገዋለን። ያ 5% ኦፍ 105 ማለት ነው። ኤግዛክትሊ እንደዛ እያደረገ ያመጣልናል። ከዛ በኋላ ይሄንን ባቆመውና እንደገና ረን ባረገው አሁንም 5%ን ሄዶ ሴሌክት ያደርጋል ማለት ነው። ዛት ኢዝ ኮልድ ፐርሰንቴጅ ኤንድ ሮ ሳምፕሊንግ ማለት ነው። ይሄ ሞዴሊንግ እየተባለ የሚጠራው ይሄ ነው ማለት ነው።